سبسكرايب لبوتيو لبوتيو جزاك الله خير. السلام عليكم ورحمة الله وبركاته. أندين ناتو سلام ناتو أني سلامني الحمد لله أني نفكر زونيال وزي سوشال ميديا لاي كالو توندو جارد لام كاجاقنو چونو فكر يازين سلازي مالكتين عدرسو لين فكر يازين كامارا ليجو حيلنا كامارا فانو نو فكر يازين ونا دينو فكر زونيال كالنسو سلازي مالكتين لاي دكتر عبي أحمر عدرسو لين سلطانون لامارا فانو يست بزي چامت سلطانون لامارا حزب لامارا فانو كالاس ركبة اني كرولوك ستتالو كرولوك ستتالو ونتينو ايك اللد قادر لام مالكتين لدكتر عبي احمد عدرسو اتيوبيا مستدادر ياللبات فانو نو بقى ياللي اتيوبيا يقومتشون بفانو نو وده في دممتنو رو بفانو نو زراني النتن اندات افام سلام فالك አይሰማም ድምጼ? ድምጼ ይሰማል ወላ አይሰማም? አህለን በያለው ሸምስ ይሰማል ጀዛኩም ላሁ ኸይር تمام ان شاء الله ይሄንን ራስ ለምንድነው ያስኩት እንደ ጎረቤታችን ሳይሆን እንደ ራሳችን እንኑር እንደ ቤታችን እንኑር ብዬ ለምንድነው ይሄንን ራስ ያስኩት የሰው የተወሰነልኝ ብላችሁ ሰሞኑ የምናያቸው የተለያዩ ነገሮች አሉ። ቲክቶክ ላይ በተለይ ያው በብዛት ቲክቶክ ላይ ነው ይሄ ቲክቶክ እንግዲህ አላህ በእኛ ላይ በላድርኩ ይመስለኛል ያመጣው ያሁን ከኮቪዱ በሽታ ይልቅ ህዝቡን እያጠቃው ያለው ይሄ ሚዲያ ነው። በሚዲያ ላይ የተለያዩ ህቶቻችንን እያየን ነው ከሙስሊሙ ከካፊሩ አንድ ቪዲዮ አለ። ካፊር ወገናችን ኒቃብ ለብሳ እየጨፈረች ነው ኒቃቡን ዲስላይክ ያረገች ነው እንደዛውም እየጨፈረች ነው። ካፊር ወገኖቻችን በመጀመሪያ ደረጃ ኒቃብ ለብሳችሁ መጨፈር ለምን አስፈልገ? ኒቃብ መልበስ ከፈለጋችሁ ማሻአላህ ልበሱ ኒቃብ ያምርባችኋል ያምርብናል ሴት ልጅ ክብራም ይሄ ነው ባይብልም የሚያዘው ይሄንን ነው። መልበሳችሁን አልቃወምም ወለኪን ለምንድን ነው ለብሳችሁ የምትጨፍሩት? ወይስ በእናንተ ቤት ሴት እህቶች ሙስሊሞችን ማሳደባችሁ ነው? አይ ሙስሊሞች ጨፋሪዎች ናቸው እንዲባል ማስባላችሁ ነው? እናንተ ምንድነው አይምሯችሁ ላይ ዛችሁ የገባችሁት? ለምንድነው ግዴታ ወተን እንድንናገር የምትፈልጉት? እንድንሳደብ ወተን ለምን አደረጋችሁ ብለን ክፉ ቃላትን እንድንነጋገር ለምን ትፈልጋላችሁ? እኛ ከእናንተ ምንም ነገር አንፈልግም እናንተ ከኛ ካናታችን ላይ ውረዱ ነው። ኒቃብ ለብሶ መጨፈር ምን የሚሉት ነው? ሙስሊሞች እንደሚናደዱ እንደሚቆጡ በዚህ ጉዳይ ላይ ዝም እንደማይሉ ስለምታውቁ ይሄን ነገር የምታረጉት ለምንኛ እንድንናገራችሁ ትፈልጋላችሁ? ለምንድን ነው ጸበዳቦ የምትፈልጉት? ምናልባት ቪዲዮውን አይታችሁት ሊሆን ይችላል አኪድ ታዩታላችሁ ኢንሻአላህ ካላ ያላየው ሰው ካለ ላሳያችሁ። መጨፈር ከፈለጋችሁ እዛው ራሳችሁ ነጠላችሁን ለብሳችሁ በነጠላችሁ መጨፈር ትችላላችሁ ማንንም አይከለክላችሁ። እቺን አትይዙት ረጅም ነው አንድ ሀጥ አንድ ደቂቃ ምናምን ነው ብትጨፍረው። ልጅቱ ሙስሊም አይደለችም እያሸበሸበች ነው ያ ልብ ብላችሁ ካያችሁት ልጅቷ እያሸበሸበች ነው ያለችው። ማሸብሸብ ማለት
በቤተ ክርስቲያን ላይ የሚደረገው ሽብሸባ ነው ያደረገች ያለችው። ወላኪን ኒቃብ ለብሳ ሙዚቃ ከፍታ እየጨፈረች ነው። ሽብሸባዋ ደግሞ የክርስቲያን መሆኗ ራሱ ያስታውቃል ማለት ነው። ለምን አስፈለገ? ኒቃቡን ልበሱት። መልበሳችሁን እኛ እንቃወምም። ምክንያቱም ሴት ልጅ እንድትሸፈን ያዛል ቁርአንም ባይብልም። መሸፈናችሁ ቆንጆ ነው፣ ተሸፈኑ። ወላኪን የምትሸፈኑት ራሳችሁን ልትደብቁበትና በተደብቃችሁ ልትጨፍሩበት ወይ ደግሞ ልትጠጡበት ወይ ደግሞ ዝሙት ልትሰሩበት አይደለም የምትለብሱት። ኦር ሙስሊሞችን ለማሰደብ አይደለም ይሄን ማድረግ ያለባችሁ። እኛ እንድንናገራችሁ እኛ እንድንሰድባችሁ እኛ እላፊ ቃል እንድንናገራችሁ ለራሳችሁ ለምን መንገድ ትከፍታላችሁ? ኑ ተናገሩን ለምን ትላላችሁ? አህሌን እህታችን ፈጡም፣ ሰው በራሱ ሃይማኖት ካፈረ በራሱ ሃይማኖት የማይተማመን ከሆነ በራሱ ሃይማኖት ድፍረት ከሌለው የሌላው ሃይማኖት ውስጥ እየገባ እየተደበቀ በሌላው እየተመሰለ ስራውን ይሰራል። አሁን ላይ ክርስቲያኖች መስቀል አድርገው ለመጨፈር እየተሸማቀቁ መጥተዋል። ምን እያደረጉ ነው? ኒቃቡን እየለበሱ እየጨፈሩ ነው። ሙስሊሞች በጭፈራ ስለማይታወቁ ማለት ነው። ሙስሊሞች ሚዲያ ላይ ወጥተው ኒቃብ ለብሰው ሂጃብ ለብሰው በጭፈራ ስለማይታወቁ የሚታወቁት እነሱ ናቸው። ተሯክቶ ምን ብለው የሚጨፍሩት? ወላኪን አሁን ላይ ነገሩ እየተቀያየረ ኒቃብ እየተለበሰ እየተወጣ እየተጨፈረ ነው። ይህን በማድረጋችሁ የሙስሊሙን ክብር ዝቅ አታደርጉትም። ኒቃብ ለባሽ እህቴን ክብሯን ዝቅ አታደርጉትም። ወላኪን የራሳችሁን ክብር ነው ዝቅ የምታደርጉት። የተኛው ሙስሊም ነው እንትን ይሄ ነጠላ ለብሶ ሲጨፍር የምታዩት? የተኛው ሙስሊም ነው የእናንተን መስቀል አንጠልጥሎ ሲጨፍር የምታዩት? አያደርገውም፣ አይጨፍርም። አንድ ሰው እኮ የሚጠላውን ነገር አይለብስም። ሲጀምር የሚጠላውን ነገር አይጠቀምም። ልጅቱ ዲስላይክ እያደረገች ነው፣ ኦልሬዲ ኒቃቡን እያንቋሸሸች ነው። ወላኪን ለብሳዋለች። ሲጀመር ለምን ለበሹ? ሰው እኮ የሚጠላውን ነገር አይለብስም። ተረዳችሁ? ይሄ የኛ አንደኛ እኛ በራሳችን አሁን ላይ እኔ ቲክቶክ ላይ በጣም የማየው ብዙ አላቅም፣ ወዴት እየሄድን ነው እኛ ሙስሊሞችን በራሳችን ማለት ነው። ራሳችንንም ራሳችንን የምናስደፍረው። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አሁን የገባችሁ አህሊም ብያለሁኝ። ራሳችንን የምናስደፍረው በትንንሽዬ ሙስሊሞች ከእውቀት ንጹህ በሆንን በትንንሽዬ ሙስሊሞች ኢስላምን እያሰደብን ነው። ኢስላምን እያስደፈርን ነው። ኢስላምን እያስናቅን ነው። ይሄ የራሳችንን ጥፋት ጭምር። የተኛው ሙስሊም የነሱን መስቀል አድርጋ የነሱን መስቀል አንጠልጥላ ስትጨፍር አታዩዋት። የተኛው ሙስሊም ነጠላ አሸርጣ ስትጨፍር አታዩዋት። አንደኛ አላህ ሱብሃነሁ ወተዓላ የሰውን ሃይማኖት እንድንነካ አልፈቀደልንም፣ አንነካም። ወለክን እነሱ ጋር እኛ ጋር ደፍረው መጥተው ኒቃቡን ለብሰው እስከ መጨፈር። ከዚህ በፊት እኔ በዚህ ጉዳይ ላይ ቪዲዮ ሰርቻለሁ። የዚች ልጅ ግን ኦቨር ሆኖ ነው የመጣው። ተማም እኛስ መጨረሻችን ወዴት ነው? ለምንድን ነው እኛ ማንቆረቆር? የራሳችን ነገር ለምንድን ነው? አንድ ቲክቶክ ላይ ሙስሊሞች በአጠቃላይ የምትሰሩት በአጠቃላይ አሁን አሉ ወንድሞች እህቶች አሉ ማሻ አላህ ዳዕዋ የምታቀርቡ ቁርአንን የምታቀርቡ አላችሁ፣ አላህ ይጨምርላችሁ። ከዛ በተቃራኒ ደግሞ እየወጣችሁ ወይ ቀልድ አይባል ራሳችሁን አስንቃችሁ ክብራችሁን አዋርዳችሁ ሴትነታችሁን የሆነ አላቅም። አብዛኞቹ ልክ ነች ሙስሊም አይደሉም ኒቃብ እየለበሱ የሚጨፍሩት። ወላኪን በእኛው ነው የጀመሩት። በማን ጀመሩት? ኒቃብ ለብሶ መጨፈር በእኛው ነው የጀመሩት። በየኢጃዛ ቤቱ በየምኑ በየምኑ ኒቃቧን ለብሳ ሂጃቧን ለብሳ ትጨፍራለች። ዛሬ ላይ ሚዲያ ላይ ካፊሮች እየወጡ ይጨፍራሉ። መስቀላቸውን አንጠልጥለው ያ መስቀል ካፊር ናቸው እንዳይባል ሙስሊሞችም እኮ ይጨፍራሉ። በምን እስልምናን በምን እናጠልሽ ነው እነሱ ጋር ያለው ዋነኛው ፖይንት።
በቃ ኤኒቲንግ የሚሰሩት እስልምናን በምን እናጠልሸው ነው? እስልምናን በምን እናንቋሸው ነው? ይህ የነሱ የሌት ተቀን ስራ ነው። እንቅልፍ የማይወስዳቸው በሙስሊሙና በእስላም ጉዳይ ነው። ሙስሊሞችን እንዴት እናጠልሽ፣ እስላምን እንዴት እናጥፋ ነው። ወላኪን ዛሬ ብለው ብለው ኒቃብ ለብሰው ኒቃብ የሙስሊሟ ነውና እየጨፈሩበት ነው። ኒቃብ እየለበሱ የሚገሉ ላለመኖራቸው በምን እርግጠኛ እንሆናለን? ራሳቸው በኢትዮጵያ ላይ የሚቃጠሉ ቤተክርስቲያኖችን፣ ቤቶችን፣ የሚነሱ ፍጭቶችን አላሁ አክበር እያሉ ላለማቃጠላቸው በዚህ ሁኔታ ምን ኤቪደንስ ይኖረናል? ምንም። አላሁ አክበር ብሎ እኮ ማጋየት ቀላል ነገር ነው። ያ ሰው ግን ከየት ምንድነው ማነው አይታወቅም። ዛሬ እቺ ንቃብ ለብሳ ትጨፍራለች። ሌላ የማያቃት የማይገባው ሙስሊም ናት። ሙስሊሞች ንቃብ እየለበሱ እኮ መጨፈሪያ ነው። በንቃብ ይደበቃሉ። ፊታቸው እንዳይታይ፣ የምናቸው እንዳይታይ በንቃብ ተደብቀው ይጨፍራሉ ነው። ጭፈራ ቤትም ይሄዳሉ፣ መጠጥ ይጠጣሉ። ያው እኛ ተሸፈን ይላሉ እንጂ የሚለውን ነገር ሌላው ጋር ኮፒ እያደረጉ ነው። ታዲያ ንቃብ ለብሳ ካፊሯ ኒቃብ ለብሳ ኢትዮጵያ ውስጥ እንዲህ ሰው ስታርድ ብታይ ምን ትላላችሁ? ታደርገዋለች። ማድረግ እነሱ ከማድረግ ወደ ኋላ አይሉም። ለምን? እስልምናን ለማጠልሸት ብቻ። እንደምታዩት አንድ ችግር በተነሳ ቁጥር ሙስሊሙ ነው ተወቃሽ። ኢትዮጵያ ላይ የሆነ ነገር ተቃጠለ፣ ሙስሊሙ ነው። የሆነ ቦታ ይሄ ግርግር ተነሳ፣ ሙስሊም ነው። ሀገር ያወቀው ፀሐይ የሞቀው ጉዳይ ነው። ታዲያ ይሄን እያደረገ ማን እያለው ማን ነው? አላሁ አክበር እያሉ ቤት ቢያቃጥሉ አላሁ አክበር እያሉ ቤተ ክርስቲያን ያቃጥላሉ። ከዛስ ሙስሊሙ አቃጠለ፣ ኒቃቧን ለብሳ ተመጣና ደግሞ አሁን የማያደርጉበት ምንም ምክንያት የለም። እኛ የእኛ ዝምታ ለእነሱ የሁል ጊዜ ድፍረት እየሆናቸው ነው። በድፍረት ላይ ድፍረት፣ በድፍረት ላይ ድፍረት እየጨመረላቸው ነው ያለው። መጨረሻችን እኛስ ምንድን ነው? እራሳችንን ለምን አናስከብርም? እራሳችንን ለምንድን ነው እንደዚህ ርካሽ ቦታ የምናስገኘው? ቲክቶክ ላይ የምትገኙ ይሄ ቲክቶክ ወላሂ አላህ ያንሳው ነው። አላህ እንዳመጣው መልሶ ያንሳው። ለእኛ ይሄ ትልቅ ፊትና ነው ቲክቶክ። በእርግጥ ጥሩ ስራ የሚሰሩበት አሉ፣ በጣም ጥሩ አጠር ያለች ምጥን ያለች ጥሩ ዳዕዋ የሚያቀርቡ እንዳሉ ሁሉ ከዛ በተቃራኒ ደግሞ እስልምናን የሚያሰድቡ አንድ ተራ ሴት ከእውቀት የተጠራራች ስለ እስልምና አንድ ነገር ብትጠይቋት የማታቅ እንስት ወላሂ ቁርአንን እያለች እዛ ጋር የምትሰራው ስራ እስልምናን ለማሰደብ ነው፣ ሌላ አይደለም። ያ እህቴ ከሪማ ቲክቶክ ላይ ከዚህ በፊት በቅርቡ ያየሁት ክሎሬክስ ጠጥታ በዚህ ገብታ በዛ ወጥታ በጣም ሲንሸራሸር የነበረ ነገር ነው። አንዲት ሴት ለወንድ ልጅ ብላ ክሎሬክስ እንኳን አይደለም ክሎሬክስ የፈለገችውን ትጠጣ። እኛ ይሄንን ወሬ የምናራግበው ወሬ ነበረ? እዛም እዚህም እዛም ሼር ልናደርገው የሚገባ ወሬ ነበረ? አይደለም። እቺ እኮ አላህን በስመ አላህ ወላሂ ትላለች ምናምን ላይክ ትምላለች። ወላኪን ስለ እስልምና ከእውቀት ንጹህ ናት ብዬ ነው። ለአላህ ክብር ያላት አይደለችም። አላህን የምትወድ አይደለችም። አላህን የምትፈራ አይደለችም። ተረዳችሁ? የመጀመሪያው ፍቅር አላህን ማፍቀር ነው። ፍቅር የመጀመሪያው ከእናትም ከአባትም ከወንድም ከማንም ከማንም በላይ አላህን ማፍቀር ነው። ነቢዩን ማፍቀር ነው። የአላህን ቃል ማፍቀር ነው። ተረዳችሁ? ሌላው ፍቅር ከዛ በኋላ ነው ያለው። አላህን የምናፈቅር ከሆነ ወንድ ልጅ ክትቶኝ ሄደ ብለን እንኳን አይደለም ክሎሬክስ ልንጠጣ ለመጠጣት ሀሳብ አይኖረንም። አላህን እንፈራለና፣ አላህን እንወዳለና፣ የአላህን ትዕዛዝ እናከብራለና። ወላኪን ለአላህ ክብር ከሌለን፣ አላህን የማንገዛ የማንታዘዝ ከሆነ ቃሉን የማንጠብቅ ከሆነ ልክ እንደዚችኛዋ ልጅ ክሎሬክስ በረኪና ምንምን እንጋተዋለን ማለት ነው። ሶ እኔ እነዚህን ከሙስሊም አልመድባቸውም። ወላኪን ሙስሊም ናቸው ካፊር ናቸው አልልም፣ አልመድባቸው። ሙስሊም ማለት አላህን የሚገዛ አላህን የሚፈራ ነው። አላህን የሚፈራ ነው። ወንድ ልጅ ቢሄድ ወንድ ልጅ ይመጣል።
ተረዳችሁ? ወንድ ቢሄድ ወንድ ይመጣል። እቺ ልጅ ክሎሬክስ የጠጣችኋለች። ምናልባት የምትከታተል ከሆነ የጠጣሽው ልጅ ክሎሬክስ ሞተች ቢሆንስ? በዛ ሰዓት አላህ ጋር እንዴት ነው የምትገናኙ? ይህን ነገር አላሰብሽውም? ለወንድ ልጅ ብለሽ ለዱንያ ለዱንያ ክሎሬክስ ተግተሽ አልመጣም ተመልሶ ልጁ አይደለም። አንቺ ልብን ብለሽ ብትሞች ልጁ መስሚያው ጥጥ ነው አያውቅሽም መሰለኝ። ወላኪን አንቺ ሞተሽ ቢሆን ኖሮ ከአላህ ጋር እንዴት ነበር የምትገናኝ? እንዴት ነበር የምትገናኝ? ይሄን ነገር አላሰብሽው? አላህን አልፈራሽም? ከዛም በተረፈ ደግሞ ሌላውም አለች ክሎር ምና ማናት ምንድን ነበረ ያለችው? አይመኒታ ክሎሬክስ ነው ምንድን ነው ጠጪ ካለኝ ወላሂ ጠጣለው ያለች ልጅ። እቺም ከዛችኛዋ የማትተናነስ ናት። ለምንድን ነው አላህን በዚህ መልኩ የማንታዘዘው? አይመኒታን ለመታዘዝ በዚህ መልኩ ዝግጁ በሆንሽበት መልኩ አላህ ስብሓነ ወተዓላን ለምን እንደዚህ አትታዘዥም? አላህ ስብሓነ ወተዓላ ራሳቸውን የሚያጠፉ ሰዎች መግቢያቸው የት ነው? ጀነት ነው እንዴ? ኦ ራስሽን አጥፍተሻል ታል ጀነት ግቢ ነው እንዴ የምትባይ? አይደለም አይደል? ለምን አላህን አትፈሩም? ለአኺራችሁ ለምን አታስቡም? ዱንያ እኮ አጭር ናት። ዛሬ አንድ ሺህ ሰው ከጎናችን ሊኖር ይችላል። ነገ ስንሞት እኮ ማንም የለም ከኛ ጋር ማንም፣ ስራችን ብቻ። እዚህ ዱንያ ላይ የኔ የምለው የኛ የምንለው ነገር አለ እንዴ? እዚህ ዱንያ ላይ የኔ ነው የምለው ነገር እኔ የለኝም። እኔ የኔ ብዬ እዚህ ዱንያ ላይ የሚይዘው መልካም ምሰራቸውን ስራዎች ብቻ ነው። ተረዳችሁ? ምክንያቱም መልካም ስራዬ ነው ለነገ የሚጠቅመኝ፣ ለአኺራ የሚጠቅመኝ፣ ከቀብር ቅጣት ነጃ የሚለኝ፣ ከአላህ ጋር የሚያገናኘኝ መልካም ስራዬ ብቻና ብቻ ነው። እዚህ ዱንያ ላይ ንብረት ቢኖረኝ ምን የመሰለ ወንድ ሸበላ የሆነ ወንድ ቢኖረኝ ከአላህ ጋር ያገናኝንም እሱ። ተረዳችሁ? ከአላህ ጋር ስገናኝ እሱ ተከትሎኝ ስሞት ተከትሎኝ አይሄድም። ከቀብር ቅጣት አያድነኝም። ወላኪን መልካም ስራዬ ነው። ታዲያ ዛሬ ክሎሬክስ ጠጥተሽ ድብን ብለሽ ቢሆን ኖሮ አኺራሽን አላሰብሽም? ወላሂ አላህን ልንፈራ ይገባል። ይሄ ነገር ወንድን ልጅ ሺ ጊዜ ልናፈቅረው ልንወደው ይገባል። አላህ ስብሓነ ወተዓላ ለእኛ ያዘጋጀልን እኮ አለ፣ ለእኛ ያዘጋጀልን አለ። ወላኪን ልባችን ለእኛ ባላዘጋጀልን ላይ ካለፈ አላህ ስብሓነ ወተዓላ ያህንን ነገር ከእኛ ከልባችን እንዲያወጣልን ዱዓ ማድረግ ነው። ወደ አላህ መመለስ ነው። አላህን መለመን ነው። ትወጂዋለሽ፣ ትቶሽ ሄደ፣ ኸላስ አላህ ላንቺ አላለው። አላህ ስብሓነ ወተዓላ እኮ አንተ ሒቡ ሸይአን ወሁወ ሸሩን ለኩም ያለ፣ አንተ ክረሁ ሸይአን ወሁወ ኸይሩን ለኩም። አንድን ነገር ትወዳላችሁ፣ ለእናንተ መጥፎ የሆነን ነገር ወይ ደግሞ የሆነ ነገር ትጠላላችሁ፣ ለእናንተ ጥሩ የሆነን ነገር ብሎናል። የእኛ ሰዎች ባህሪ ለእኛ ጥሩ ያልሆነን ነገር መውደድ ባህሪያችን ነው። ወላኪን አላህ ስብሓነ ወተዓላ ስለኛ ከኛ በላይ ያውቃል። ዛሬ አንቺ የወደድሽው እህቴ ለአንቺ ስለማይጠቅምሽ ነው አላህ ስብሓነ ወተዓላ የለየሽ። አልሐምዱሊላህ ብለሽ የአላህን ጸጋ መቀበል። ለአንቺ የሚጠቅምሽን ከአንቺ በላይ አላህ ነው የሚያውቀው። ለአንቺ ያልሆነ ሺህ ጊዜ እንኳን ክሎሬክስ ማለት ነው ምን የፈለግሽውን ብትጠጪ ያንቺ አይሆንም። ስለሞትሽ ሞትሽማ ሞትሽ ቀረሽ እኮ። ክሎሬክስ ጠጥተሽ ቢሆን ኖሮ ሞተሽ ቀረሽ። አላህን ልንፈራ ይገባል። ራሳችንን ልናስተካከል ይገባል። መጨረሻችን ለዱንያዊ ጥቅም፣ ለዱንያዊ ደስታ፣ ለዱንያዊ ሀያት አይደለም እኛ መጨነቅ ያለብን፣ ለአኺራችንን ነው። እኛ በእኛ በኩል እስልምና መሰደብ የለበትም። በአንዳንድ ከርካሻ እህቶች በእንደኛ አይነቱ ከእውቀት በተጠራራው እስልምና መሰደብ የለበትም። ነቢዩ ሰለላሁ አለይህ ወሰለም ያን ሁላ መከራ ያዩት ሰሃቦች ያን ሁላ ፍዳ የበሉት እኮ ለእስልምናቸው፣ እስልምና እንዳይደፈር ነው። ዛሬ እኛ ምን ላይ ነን? እኛ ራሳችንን እየተመለከትን ነው ወይ? እዚህ ጋር አንዲት ሴት ተነቅባ ተሸፍና እራሷን ሰትራ ወታ አንድ ዳዋ ስታደርግ፣ ውይ አንቺ ለምን እዚህ ጋር እንደዚህ ተገኘሽ? ለምን እንደዚህ አደረግሽ? ይሄንን የሚሉት በአጠቃላይ ማን ናቸው?
ዳዕዋ መስማትን የማይወዱ የምትናገረው ነገር እንዲሆን የሚሰቀጥጣቸው እነሱን የሚኮረኩራቸው ይህ ነገር ያማቸዋል። እዛ ጋር ተራክቷ የምትወጣዋን ግን ማሻአላ ማሻአላ ያላችሁ ሁሉ ነው የምትመለከቱ። ማሻአላ ያልን እንመለከታለን ማለት ነው። ኡስታዞቻችን ፈተዋ ይሰጣሉ። ፈተዋ ላይ የሚመለከት ሰው የለም። እዛ ጋር ግን ፕራንክ ካለ ፕራንኩ ላይ ማሻአላ ማጥሰው ነው የሚገኘው። ለኛ መጥፎ የሆነ ነገር እኛ ሰዎች ስንባል ለኛ የሚጠቅመን ነገር ላይ ሳይሆን የማይጠቅመን ነገር ላይ የማውዘውተር ባህሪ አለብን። አላህ ልባችንን ካላጠነከረው ወደ መልካሙ ካላዘነበለው በስተቀር ማለት ነው። ስለዚህ የቲክቶክ እህቶቼ ወላህ አላህን ልንፈራ ይገባል። ዛሬ ያፈቀርነውን ሰው ለመታዘዝ ዝግጁ እንደሆነን ሁሉ ከሱ በላይ አላህን ለመታዘዝ ዝግጁ ልንሆን ይገባል። እኛ ዛሬ እኮ ማደራችንን አናውቅም፣ የነገ መኖራችንን አናውቅም። ተረዳችሁ? ሴቶችን አታፍቅሩ አላችሁ። እኔ ልባችሁን እኔ አልይዝም። ማፍቀር ትችላላችሁ። የዚህ ማፍቀር ጤንነት ነው ይባላል። ወለክን ወንድ ልጅ አፈቀርኩ ብሎ ኮሌሬክስ መጠጣት ይሄ ማበድ ነው። ተረዳችሁ? ወንድ ልጅ አፈቀርኩ ብሎ ራስን ሚዲያ ላይ ወጥቶ ሴትነትን ማዋረድ፣ ክብርን ማቅለል ይሄ ማበድ ነው። ጤነኝነት አይደለም። ይሄ ፍቅር ሳይሆን በሽታ ነው። ልትታዩት የሚገባ ይሄ በሽታ ነው ማለት ነው። ሰው ልጅ ማንኛውም ሰው ፍቅር ይዟል። ኸዲጃ እናታችን ኸዲጃ ረሱል ሰለላሁ ዐለይሂ ወሰለም በጣም ነበር ያፈቀረቻቸው አይደል? እሷ ናት የጠየቀቻቸው። እኔ ወንድ ልጅ አልጠይቋለሁ። ወላኪን ኸዲጃ ረሱል ሰለላሁ ዐለይሂ ወሰለም ስትጠይቃቸው በምን ነበር? እንደዚህ በአደባባይ ወጣ ወለ ሰራሷ ሄዳ ነው? ላ በሽማግሌ ነው፣ በስነ ስርዓት አለቀ። እናንተ የምትፈልጉት ሰው የምታፈቅሩት ሰው ካለኮ በሽማግሌ በስነ ስርዓት ለቤተሰብ ለፋዘርሽ ተናገሪና ያናግረው። እሺ ካለ አለ፣ ካላለ አላለም። خلاص አኽላቁን ከወደሹ ባህሪው ከወደሹ ስነ ስርዓቱን ዲኑን ከወደሽ ጠይቂ ተብለሻል፣ አልተከለከልሽም። ወለኪን ስነ ስርዓት ባለው መልኩ እስልምናን በማያስንቅ ራሳችሁን በማታስንቁ መንገድ። ሴት ልጅ እኮ ምንድናት? ከዳይመንድ በላይ ናት። ራሷን እዚህ ጋር ወጣ ኡኡ ምትልን ሴት ማንም ወንድ አይፈልጋትም። ማንም አፈቅርሃለሁ ብለሽ እሪ ብትይ ብታለቅሽ ብትሞች አይሰማሽም፣ እጭ ነው የሚልሽ። ወንድ ልጅ ራሱ ቤትሽን አንኳክቶ ሲመጣ ነው በስነ ስርዓት ሊያኖርሽም የሚችለው እንጂ አንቺ አንኳክቶሽ ስለሄድሽበት አይደለም። ስለዚህ ያ ጀማ በእኛ በኩል እስልምና አይሰደብ። ለእስልምና ተሳዳቢዎች እኛ በራ እንክፈት። በተለያዩ ሚዲያ ላይ ገንዘቤን ለኒካህ ልኬ የሚል ሚዲያ ላይ ወጣ ብሬን ወሰደብኝ እንደዚህ እንደዚህ አደርግ ብየው፣ እሱ ብርሽን ቤትሽ ድረስ መተወስዶታል ወይ? ና አፎን ያ ጀማ፣ እሱ ብርሽን ቤትሽ ድረስ መጥቶ ከኪስሽ አውጥቶ ወስዶብሻል? ቦርሳሽን ከፍቶ ወስዶብሻል? ራስሽ ልከሽ ከዛስ ሚዲያ ላይ ወጥተሽ እሱ ብሬን ወስዶብኝ እሱ እንደዚህ አድርጎብኝ፣ ራስሽ ነሽ እኮ የሰጠሽው። የሙስሊም ወንዶች ወይ ሌቦች ናቸው አጭበርባሪዎች ናቸው እንዲባል ከማድረግሽ በፊት ራስሽ እንደሰጠሽው ማሰብ አለብሽ። እኔ ነኝ እኮ የሰጠሁት። ወደሽ ከተደፋሽ ቢወቅጡሽ አይክፋሽ ይባላል። ሴቶች ተነገራችሁ ብር ለወንድ ልጅ አትስጡ፣ አትላኩ፣ አታድርጉ። የኒካህ ብር ብለሽ አንቺ የምትልኪው ለምንድን ነው? እኔ ሚዲያ ላይ ስላየሁት ነው ይሄንን የምናገረው። ትልቅ ማን ነው ሳሚ ነው ማን ነው የሚሉት ሚዲያ ላይ ቀርባ ለእንደዚህ ተልኮ እንዲህ ተደርጌ እንደዚህ ሆኖ ትልልቅ ሚዲያ ላይ እየቀረባችሁ የምታወሩት ወሬ ለራሳችሁ ነው እኮ። አይባችሁን ነው የምታወጡት፣ የራሳችሁን ውርደት ነው የምታወጡት። ወላሂ የዛን ልጅ አንቺ ብር የላክሽለትን ልጅ ውርደት ሳይሆን እዛ ጋር ሚዲያ ላይ ወጥተሽ ስለ ራስሽ ቅሌት ነው የምትናገሪው። ራስሽን ነው የምታቀይው፣ ራስሽን ነው የምታዋርጂው፣ ማንንም አይደለም። አንደኛ ማን ነው አንቺ ለኒካህ ብር ላኪ የተባለ ያለሽ? ቤተኛው ሀዲስ ነው ወንድ ልጅ ኒካህ ሊያስርልሽ ሲል ብር እንድሰጪው የታዘሽው። አንቺ ኒካህ እንዲያስርልሽ ከፈለግሽ በሱ ተማምነሽ
ኒካህ አስርልኛል ብለሽ ካልሽ ገንዘብ የለውም ኒካህ ማሰሪያ خلاص እንዴ ቁርአን በቂ ነው እኔ ምንም አልፈልግም ቁርአን እኔ የምፈልገው መህር ቁርአን ነው 50 ብር አያጣም ተረዳሽ 50 ብር አያጣም ቁርአን ገዝቶ መስጫ ይሄ ትልቅ ትልቅ መህር ነው አይ ራስሽ ሰጣሽው ለራስሽ መልሶ የሚሰጥሽ ማን ነው የምትሸውጁ ራስሽ ቤተሰብሽ ወይስ እሱ ራሳችን እንፈትሽ እንጂ ራስሽ የላክሽው ብር እኮ ለራስሽ ተመልሶ ሊሰጥሽ አይ አልበቃ አልፈልግም ነው እኮ ለምን ትልኪያለሽ ለምን ትልኪያለሽ ኒካ ላስር ብዬ እንደዚህ አደረገኝ والله ራሳችንን እንግመልከት ራሳችንን እንመልከት አላህን እንፍራ በእኛ በኩል እስልምና አይሰደብ ምናልባት አንቺ አልደረሰብሽም ልትሉኝ ትችላላችሁ እኔ ራሴን ስለማቀው ነው እኔ አንድን ወንድ ፈልጌው ኒካህ ሊያስርልኝ ተማምደን አይ እሱ እኔ ብር የለኝም ለኒካህ ማሰሪያ ብሎ በዚህ ጉዳይ ላይ ቢዘጋ እኔ ብር ሳይሆን ምልክለት ለምን ምስባሃ ገስቶ ማለት ነው ምስባሃ ቢያንስ ስንት ያወጣል ምስባሃ አለ አይደል ተስበሃ ማደርግበት ለምን እሱን ገስቶ መህር ብሎ አይሰጠኝም አልሐምዱሊላህ خلاص እኔ እሱን ወደዋለሁ ተቀብየዋለሁ ኒካህ ለናስር ነው በመናርግበት መንገድ እናርግ እንጂ እኔ ብር ልኬ ቤተሰቦች አይ እሱ እኮ አለው ሀብታም ነው ምናምን እንዲሉልኝ ብርን ልኬ ከዛ ስበላ ሚዲያ ላይ ወጥቼ ብሬ ተበላ ያልኳላክሰም ላ والله ራሴ ነኝ ያላኩት ካላኩኝ ራሴ ነው ምጎዳው ስለዚህ ያ ጀማ ራሳችንን እንመልከት በእኛ በኩል አሁንም ደግም ይብላችሁ እስልምናን በእኛ በኩል አናሰድብ እስልምናን አናሰድብ ሴት ልጅ ራሷን ስትሰትር ሴት ልጅ ማንንም የሚወዳት ሚዲያ ላይ ወጣ ስላለቀሰች ስለተንዘላዘለች ወይ ደሞ አይዋን ስላወጣች ሳይሆን ራሷን ሰትራ አይዋን ደብቃ ስትይዝ ነው አንቺ የሰራሽውን አይብ አላህ Subhanahu Wa Ta'ala አንቺን እኮ ወንጀለኛ ይጥፍ ጥፍ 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 ወንጀለኛ የሚያደርግሽ አላህ የደበቀልሽን ወንጀል ራስሽ አውጥተሽ ሚዲያ ላይ ስትዘረግፊው ነው እንግዲህ ያ ሐራም ፍቅር እዚህ ጋር በሐራም ተጨማልቃችሁ መጨረሻ ላይ ሚዲያ ላይ ወጥቶ እንዲሆኑ አይብን የራስን ወንጀል ሚዲያ ላይ መዘርገፍ ማለት ነው አላህ Subhanahu Wa Ta'ala ወንጀልሽን እጥፍ ነው የሚያደርገው አይብሽን አላህ ይሰተረልሽን አይብ አውጥተሽ ልክ እንደ ጀግንነት ስታወሩ ተረዳሽ ስለዚህ ራሳችንን እንመልከት መጀመሪያ ወንዶችን ከመውቀሳችን በፊት ራሳችንን እንመልከት ያ ልጅ መጥቶ በግድ ብር አንጪ ብሎ አልወሰደብሽም ራስሽ ነሽ የላክሽ ከላክሽ ነው ከተበላሽ አንዴ ከተሸወርሽ በኋላ ተሸወርሽ ለሌላው ጊዜ ትምርት ይሆንሻል ወለክን ሚዲያ ላይ ወጥተሽ ኒካህ ላስር ብዬ እንደዛ ላደርግ ብዬ ብለሽ እስልምናን አታሰድቢ የሙስሊም ወንዶች እንዲሆናቸው ብለሽ እኔ አላቅም ሊኖሩ ይችላሉ አጭበርባሪዎች ወላ ግን አንቺ ለመጭበርበር ለምን ዝግጁ ሆንሽ ነው አንቺ አንድ ሺ አንድ ጊዜ አልተነገረሽም ወይ ነው ኡስታዞች አልተናገሩም ወይ ነው ስንት ወንድሞቻችን በሚዲያ ላይ አልተናገሩም ወይ ነው ስንት እህቶቻችን ሚዲያ ላይ አልተናገሩም ወይ ነው ለወንድ ልጅ ፎቶ አትላኪ ለወንድ ልጅ ብር አትላኪ ለወንድ ልጅ ይሄን አታድርጊ ተባልሽ ተነገረሽ አልሰማም ካልሽ ይሄ ችግሩ ካንቺ ነው ከሱ ከልጁ ከሚወስድብሽ ብሩን ከወሰደብሽ ሳይሆን ካንቺ ነው ችግሩ ስለዚህ እሱ ሳይሆን መስተካከል ያለበት ራስሽ ነሽ ሶ እኛ ሁሉ ጊዜ ራሳችንን ልንመለከት ይገባል የኛን ድክመት የኛን ደካማ ጎን እየፈለጉ እስልምናን ለማሰደብ እስልምናን ለመስደብ ለማጠልሸት ለሚታገዱ ሰዎች እኛ በር መሆን የለብንም እኛ መንገድ መሆን የለብንም ለእነሱ ደስታ እኛ የነሱ ደስታ መሆን የለብንም والله ካፊር ሁሌም ካፊር ነው ዛሬ እኔ ችግሬን ዘርዝሬ ማን ነው ለሚሉት ብነግረው እሱ አይዞሽ ብሎ ከመለየት ውጪ ምንም ፋዳ አይሰጠኝም ምንም ጥቅም አይሰጠኝም ተረዳሽ እዛ ጋር የሚሰበስበውን ብር አንቺ እስልምናን አሰደበሽ ራስሽ ቅሌት ራስሽን አዋርደሽ ክብርሽን ዝቅ አድርገሽ
ሚዲያ ላይ ወጥተሽ የሰራውን ቪዲዮ የሚያገኘውን ብር ይሰጥሻል እንዴ ላንጂ? ይሰጥሻል? አይሰጥሽም ማለት ከንፈሩ መጥቶ ነው የሚሸኝሽ። ታሳዝናለች በጣም። ኦይ ስታሳዝን خلاص አለቃ በቃ። አንቺ ግን ያ ቪዲዮሽ ክብርሽ ማንነትሽ በየሚዲያው ተብጠልጥሏል። ተረዳሽ? ስለዚህ ሀቢብቲ ውዷ እህቴ ሙስሊሟ እህቴ ችግር ሲደርስብሽ ልክ እንደ ካፊሮቹ ካፊሮች ንስሐ የት ሄደው እንደሚገቡት አቃላችሁ አይደል? ቤተክርስቲያን ሄደው ለቄሶች ነው ንስሐ የሚገቡት። ችግራቸውን ዘርዝረው ዘርዝረው ያጠፉትን ኃጢያት ሁሉ ለነሱ ይተርኩላቸዋል። እኛ እንደዛ መሆን የለብንም። አንቺ ብርሽ ተበላ ወደ ሰው ሄደሽ ሳይሆን መናገር ያለብሽ ወደ አላህ ነው። በቃ መናገር ያለብሽ ለአላህ ነው። በይንክ ወበይን الله ባንቺና በአላህ መካከል ነው መተው ያለብሽ። ተረዳሽ? አንቺ ወንድን ልጅ አፈቀርሽ ያ ልጅ ክዶ ተዋሽ አልፈልግም ማለሽ በይንክ ወበይና ባንቺና በአላህ መካከል ተው። በቃ ዱዓ አድርጊ ወደ አላህ ያንን ሰው ከልብ ያውጣልኝ ያ ረብ። ተረዳችሁ? እንጂ በአደባባይ ላይ ወጣችሁ እስልምናን አታሰድቡ። والله ያላችሁ ከእስልምና ጋር የማይገናኝን ስራ አትስሩ። ራሳችንን አናስነቅ። ሴት ልጅ ቆፍጠን ስትል ራሷን ስታከብር ራሷን ስታስከብር ነው ወንድ ልጅ የሚወዳት። እንጂ እዚህ ጋር ስላለቀሰች ስለተንዘላዘለች አይደለም። ተረዳችሁ? ቆፍጠን ያለችን ሴት ነው ወንድ ልጅ የሚወደው። ሰላም አለይኩም። ሰላም ወራህመቱላህ ወበረካቱ። ሐሳብ መስጠት ይቻላል? ይቻላል። خير ان شاء الله እንግዲህ ብዙ ሐሳቦችን አንስተሻል። ማሻአላ ተባረከላህ። ብዙ ወንድሞቻችን እህቶቻችን እየተከታተሉ ነው ይሄን ፕሮግራም። ለሚከታተሉ እህቶቻችን ወንድሞቻችን በመጀመሪያ ሰላም አለይኩም ወራህመቱላህ ወበረካቱ ብላችኋለሁ። ሌሎች ደግሞ ተከታይ ካሉ ደግሞ ማልባት ሰላም ላችሁና ጀምራለሁ ማለት ነው ኢንሻአላህ። ስለዚህ በሰሞኑ ላይ ሐቂቀትን በሶሻል ሚዲያ ላይ ያለው በጣም ሐቂቃ የሚያሳፍ እንደሆነ ሶሻል ሚዲያን ራሱ አናውቀውም እስከማለት ድረስ ደርሻለሁ በበኩሌ። አንዳንድ ጊዜ ሶሻል ሚዲያ እና እኛ ሙስሊሞች አልተዋወቅንም ስንል ሐቂቃ እውነት ነው። ለምን ብዙዎች ሶሻል ሚዲያን ለብዙ ነገሮች በጣም ለተለያዩ ነገሮች ተከሚውሉበታል። የኛ ሙስሊሞች ግን ሶሻል ሚዲያን ምን እየተጠቀምንበት እንደሆነ ያለ ነው በተጨባጭ በግልጽ በሚዲያ እየወጡ አቶቻችንም ወንድሞቻችንም ኖር ይችላሉ። በጣም ከእስልምና ያፈነገጠ በጣም ከባህላችን ራሱ እንደው እስልምናው እንዳለ ይሁንና ዲናችን እንዳለ ሆኖ ከባህል እንኳን ራሱ ከባህል መጀመር ከምናችንም በላይ ዲናችን ነው እናስቀድም። ሀቂቀትም አለ ይታወቅ ነው። ማንኛውም ሙስሊሙ ከምንኛውም ከምንም በላይ እስልምናውን ዲኑ ነው የሚያስቀድመው። ይሄ ይታወቀ ነገር ግን እንደው እስልምናውን እንኳን ካላመንበት ላይ ከመጥካሉ ከባህላችን እንኳን ፈነገጠ። ሰፉ ይባላል ሰፉ ማለት ማለት ይባል ማለኛ። ስለዚህ ያንን እንኳን ያ እንትን ያለ ነውና ሀቂቃ በጣም ሰሞኑን እየተደረገ ያለው በጣም በጣም ልክ ያለፈና ከበር የወጣም ሆኑን ይሄ ሁላችንም ያየነው ነው። ነገር ግን እኔ ለውዷ እህቴ በጣም ውድ ለሆነችው እህቴ ሀቂቃ ማለት ነው መልእክት ማስተላለፍ የምፈልገው አንደኛ ሂጃብሽን ለብሰሽ ወጥተሽ የምትናገሪው ነገር አንደኛ ራስሽን እያዋረርሽ ነው። ሁለተኛ ደግሞ ሂጃብሽንም እያዋረርሽ እያረከሽ ነው። ልክ እንደናንተ አይነቶቹ በጣም ጠንካራ እህቶቻችን የሰሃቦች የሴቶች ሰሃቦች ተምሳሌት የሆኑ እህቶቻችንን እያዋረዱና የሂጃባችንን ምንነት ክብር በጣም እያዋረዱት መሆኑን ይሄን ሊገነዘቡ ይገባል። ሌላ ደግሞ እስልምናንም በዚሁ እያሰደቡ ነው የታወቀ ነው። ለሌሎቹ መሳለቂያና ለሌሎቹ መጫወቻ ነው የሆነው። በሚዲያ እየተወጣ በቲክቶክ እየተናገሩ
በሂጃብ እየተለበሰ ኒቃብ እየተለበሰ እየተጨፈረ ኦፍኮርስ ነን ሙስሊሞች ይኖራሉ፣ የታወቀ ነው። ነገር ግን ያም ሆነ ይህ ለእንደነዚህ አይነቶቹ ግን በጋራ ቁመን ደግሞ በሂጃባችን ምክንያት ወጥተው የሴት ልጅ ክብሯን እንደዚህ የሚያዋርድ ሲናገሩ የመከላከል መልስ የመስጠት ግዴታ ሊኖርብን ይችላል። ሌላው እኔ በጣም ያሳዘነኝ የማንም መጠቀሚያ መሆናችን፣ የማንም መጠቀሚያ፣ የማንም ዩቱበር ሳንቲም መጠቀሚያ። አያቸው አይደለ? ከአላህ ጋር ተጣልተን ከማህበረሰቡ ጋር ተጣልተን ዲናችንን አዋርደን እኛን አዋርደን በቪዲዮ ወጥተን እንደዚህ እከሌ እንደዚህ አድርጎኝ እከሌ እንደዚህ ጠጭ ካለኝ እጠጣለሁ ብሎ መናገር ማለት አዑዙ ቢላሂ ሚነ ሸይጧን ረጂም በጣም የሚያሳዝንና የሚያሳፍር ነው። እኔ ሀቂቀተን ማለት ነው እንደው አላህንስ መቼም መፍራቱ ስለቀረ ነው። ኦኬ፣ አላህን መፍራቱ ከቀረ እንደው የወለዳት እናትና አባት ወንድሞቿ እህቶቿ ነገ ይሄን ቪዲዮ ሲያዩ አይዶን ነው ብቻ ምን እንደሚሉ እንደው ላሳደገሽ አባት ላሳደገሽ እናት መባልም ራሱ በጣም ይሄ ትልቅ እንትን ነው ሀቂቀ ማለት ነው። በእኛ ምክንያት ወላጅ እናት አባቶቻችን አንገታቸውን መድፋት ማለት እንደው በጣም ያሳፍራል። ስለዚህ ከካልቸራችን ጋር እንኳ ከዲኑን ተውትና ከካልቸራችን ጋር የማይሄድ ነገር ነው እየተደረገ ያለው ሰሞኑን በሶሻል ሚዲያ ላይ እየተላለፈ ያለው። ይሄ ጉዳይ እርማት ሊያገኝ ይገባል። ሶሻል ሚዲያን እኛ የምንጠቀመው አፍቅሬሃለሁ፣ ልሞት ነው፣ ልወድቅ ነው፣ ክሎሮክስ ጠጭ ብሎኝ ካለኝ እጠጣለሁ፣ እንትናን ወደዋለሁ አይደለም። እስኪ መጀመሪያ አላህን ውደጂው እስኪ እስኪ መጀመሪያ ልብሽ ውስጥ እስኪ አላህን እስኪ ውደጂው። መጀመሪያ ከማንም በላይ እኮ አላህ ፈጣሪሽን እኮ ነው መውደድ ያለብሽ። ስለዚህ ይሄ እንደው እየወጡ ዝም ብሎ በፌስቡክም ሆነ በቲክቶክም ሆነ በማንም በሶሻል ሚዲያ ዝም ብሎ እንደዚህ እየወጣን የምንላገገው ነገር ይሄ ሀቂቃ ሊቆም ይገባል። እያስገመትን ያለ ነው። ብዙ ወንድሞች እየተናገሩ ነው በዚህ ጉዳይ ላይ በጣም ብዙ በርካታ ወንድሞቻችን እህቶቻችን እየተናገሩ ነው በዚህ ጉዳይ ላይ። ስለዚህ እንደዚህ ያን ነገር ትሬንድ ሆኖ እንደውም እየቀጠለ ነው የመጣው። የሚገርማችሁ ነው በጣም ያሳዝኑ ደው ምንድን ነው ዛሬ አንዷ ተናግራ ደግሞ አንዷ ደግሞ ሌላ ነገር ነገ ይዛ ትመጣለች በዚህ ጉዳይ። አረ እባካችሁን አላህን ፍሩ። እንደው መጀመሪያ እንደው አላህን ፍሩ። ወደ አላህ እንመለስ፣ ወደ ቀልባችን እንመለስ። በውጭ ሀገር ያለነውም የወጣንበትን አላማችን አንርሳ። ለማን እንደወጣን ለምን እንደወጣን ይህን አንርሳው። አላማችንን መዘንጋት የለብንም። አዎ የሚፈቀር የሚወደድ አንድ አላህ አለልሽ። መጀመሪያ በልብሽ ውስጥ ይሄ ፍቅር ይኖርሽ። የአላህ ፍቅር ቢኖርሽ እኮ ሲጀመር ውሪላ ነገር ማሰጅ ማስለን ሲጀመር ሀቂቃ ማለት የአላህ ፍቅር በውስጥሽ በልብሽ ውስጥ ካለ ሌላ ነገር ማታፈቅም ሲጀመር። ለምን ልቦናሽ ሁለመናሽ በአላህ እንትን ተብሏል ስለሆነ። ስለዚህ ይሄ ምንድን ነው የሚያመለክተው? ከአላህ መራቃችን ያመላክታል። ይህ ምሳሌ ነው። ከአላህ በጣም ርቀናል ማለት ነው። በጣም ሩቅ መንገድ ነው ያለነው ከአላህ። እና እህቶች ወንድሞች፣ ፕሊስ እባካችሁ ሀቂቃ ውዷ እህቴ የማንም መጫወቻና የማንም መሳለቂያ አትሆኝ። የተከበረው ሂጃብሽን አታርክሺ። የተከበረው ምንነትሽን አታርክሺ። ራስሽን ስታከብር ነው ማንም የሚያከብርሽ። አረቦች አንድ አባባል አላቸው። ወንድ ልጅ አንድ ሴትን አፍቅራው ከምታገባው እና አፍቅሯት ከሚያገባው እሱ አፍቅሯት ካገባት ነው ትዳራቸው የሰመረ የሚሆን ይላል። ለምን ካፈቀራት ልቡ መቼም ቢሆን የትኛው ምንም ነገር ቢ ምንም ነገር አይመስለውም እሱ አፍቅሮ ካገባት። ነገር ግን እሷ አፍቅራ ብታገባው ግን ያ ሰውዬ ልቡ ነገ ምናልባት ሌላ ነገር ሊመኝ ይችላል። እየታወቀ ነው። ስለዚህ አንቺ ብታፈቅሪውም አንቺ ብትወጂውም ያ ሰው ካልወደደሽ ቦታ የለሽም። ይህን ወቅ ደግሞ አላህ የከተመልሽን ደግሞ መቼም ቢሆን አታጭውም እንጂ እየወጣን ይሄ በፌስቡክ የምንናገረው በተለይ ደግሞ ይሄ አንድ የተረገመ ነገር ተፈጥሯል። ሰሞኑን ያላውቀውም ይህን መንደሩን ማየትም አልፈልግም። ያንን ሶፍትዌርም መጠቀም አልፈልግም። ይሄ ቲክቶክ የሚባል በላ በላ እያመጣ ያለው እዛ አካባቢ ነው። የሚገርማችሁ ማለት የጨፈራ የምን አዑዙ ቢላሂ ሚነ ሸይጧን ረጂም። ስለዚህ እባካችሁ ወንድሞች እህቶቼ፣ ሶሻል ሚዲያ ለምን መጠቀም እንዳለብን እንወቅ። በሶሻል ሚዲያ መልቅ ያለብን ነገር እንወቀው። በሶሻል ሚዲያ ብዙ ነገር መጠቀም ብዙ ነገር መማር እንችላለን። ሶሻል ሚዲያ እኮ ቴክኖሎጂ እኮ ያመጣው እኮ እኛ ቤታችን በፊት ለምሳሌ
ትምርትም ሆነ ምንም ሆነ ምንም ሆነ ዒልም ሆነ ምንም ሆነ ምናልባት በአካል ደመማር ነበር። አሁን ግን በሶሻል ሚዲያ ቤታችን ቁጭ ብሎ መከታተል ለዚህ ለዚህ ነው እንጂ የምጠቅመን እኛ ወተን ለፍቅር ለክሎሮክስ ለመጠጣት ብለን የክሎሮክስ ማስታወቂያ አድርገን ይህን ያክል ሶሻል ሚዲያውን የምናጨናንቅበት ለመጠቀም አይደለም። እና ውዷ እህቴ፣ አሁንም ውዷ እህቴ ራስሽን አታርክሽ፣ ራስሽን አታርክሽ። ውድነሽ በውድነትሽ እንደ ውድነትሽ ተቀመጭ። ውድ ቃሆነች ተቀመጭ፣ ራስሽን ውድ አርገሽ ተቀመጭ። ጠይቃ ማንም መጥቶ በርሽን አፋብቶ ያንቺ ያለውን ያው አላህ እንትን ይልሻል ማለት ነው። ስለዚህ የማንም መጠቀሚያና የማንም መሳለቂያ መጫወቻ አንሁን። አላህን እንፍራ በመጀመሪያ ማለት ነው። አላህን ልንፈራ ይገባል። ሶሻል ሚዲያ ላይ ያመጣው ጣጣ በተለይ በኛ በሙስሊሞች ላይ በጣም ትልቅ ነገር ነው። ሌሎች ደግሞ ምናልባትም አሁን በመጨረሻ ላይ መናገር የምፈልገው ለማሳጠር ያክል ምናልባት ሰዎች አስገቢ ምናምን የሚሉ ልጆች አርቲስቶችም አሉ፣ አስገቢያቸውና ተናገሩ። ዲናችንን እንደሚያሰድቡ ወይም ደግሞ ዲናችንን የሚያሰድቡትን ያክል ለዲናችን ደግሞ በእነሱ ተመሳሳይ እጥፍ ድርብ በጣም ጀግኖች ጎበዝ ሴቶች እንዳሉ ይህም መታወቅ አለበት። አዎ ለሂጃቧ ምንነት የምትከራከር ሴት እንዳለች ሁላችንም ልናውቀው ይገባል። ማንም ዛሬ ሂጃቧን ለብሳ ብትጨፍር፣ በሂጃቧ ብትቀልድ፣ በሂጃቧን ሂጃቧን ብታዋርድ ለራሷ ማለት ነው፣ በሂጃቧ ደግሞ የምትከራከርና የምትኮራ እህታችን መኖሯን ደግሞ ሁላችን ልናውቀው ይገባል፣ ከነሱ በላይ ማለት ነው። ስለዚህ ምንነታችንን እንወቀው። እኛ ሙስሊሞች ነን ሀቂቃ ማለት ነው። መርህ አለን፣ መተዳደሪያ ደንብ አለን፣ የቀደሙት ታሪኮች አሉን። ዝም ብለን ተነስተን እንደፈለግን የምንለው ነገር አይደለም። እና እባካችሁን በሶሻል ሚዲያ ላይ አጠቃቀማችንን ሊሚቴሽን ይኖረው። አጠቃቀማችን ሶሻል ሚዲያ ለምን እንደሆነ እንወቅ። ይሄ ነው ያለው ነገር። ሌላው መጨረሻ ላይ የምናገረው ምንድን ነው? ባለፈው አንስተሸዋል አንቺም ለዩቱበር መጠቀሚያ እየተባለ በየመንደሩ እየገቡ በየጓዳው እየቆፈሩ እያወጡ እከሌ እንደዚህ ብሎኛል እንደዚህ አድርጎኛል እያለች እንድትናገር የሚያደርጉ ለመጠቀሚያ ሙስሊሞችን የረዱ ይመስል እንደዚህ አድርጎ ከዳኝ፣ እንደዚህ አድርጎ በላኝ፣ እንደዚህ አድርጌ ገንዘብ ሰጥቼው የዚህን አመት አብሮ ፍቅረኛ ይሆኖ እየተባለ የሚወራ ነገር አለ። እንደው አላሁ አክበር! አይ ትንሽ እንደው አላህ እንዳይፈራ በሀራም ሁለት አመት ሶስት አመት አብሮ ኑሮ በፍቅር ኑሬ ስላለች ደግሞ በሚዲያ ወጣው። የትኛው እስልምና እኔን የፈቀደልሽ? የትኛው የሸሪያ ትምህርት ነው የፈቀደልሽ? የሚያጀማት ልሄድ። ኧረ በጣም ወላሂ እንደው አላህ እንፍራ። አንዝ ቢላህ አላህ የሰተረልሽን አይብ አጫውተሽ መናገር ለማንም ዩቱበር መጠቀሚያ፣ ያን ዩቱበር ያንቺን ሀሳብ ይዞልሽ ለወጣ በሚዲያ የሚመለስ ነገር አለው? የሚቀየር ነገር አለው? አንድም ነገር የሚቀየር ነገር የለም። ምንነትሽን ነው ያረከሽው፣ ሴትነትሽን ነው ያዋረርሽው፣ ሂጃብሽን ነው ያዋረርሽው፣ እስልምናሽ ነው ያዋረርሽ፣ ቤተሰቦች ነው ያዋረርሽ። ይሄን ወቂው። ስለዚህ እንደነዚህ አይነት ሰዎች እየመጡ እየኮለኮሉ ምን እያሉ እያወጡ እህቶቻችንን አደባባይ ላይ እያወጡ እንደዚህ ነበር እንደዚህ አድርገንለት እንደዚህ ብሎን ከድቶን ምን ብሎ ምናምን ምናምን እየተባለ እየተወራ ለማንም ዩቱበር መጠቀሚያ መሆንም የለብንም። እባካችሁ እባካችሁ ምንም ቢበድልሽ ለአላህ ተናገሪ። መፍትሄ የምታገኝበት እንደውም ይኸውልሽ፣ ፍትህ ከፈለግሽ በደልሽን መናገር ከፈለግሽ ለአላህ ተናገሪ እንጂ ለዩቱበር ወጥሽ በሚዲያ ስለተናገርሽ ምንም ነገር የምታመጪውና የምታገኙ ፍትህ የለም። ተበድልሽ ከሆነ እውነት አንቺ ትክክለኛ መንገድ ነኝ ካልሽ፣ ገንዘቤን በልቶታል ካልሽ፣ ሀቅሽን ከበላው ማለት ነው ከዚህ ሰው ያር ለምታገኘው ከአላህ ስብሓነ ወተዓላ ብቻ ነው የምታገኘው። ስለዚህ ወደ አላህ ተመለሽ፣ ለአላህ ተናገሪ። በደልሽን ነው በቃ ዋናው። ማንኛውም ሰው ይበድልህ፣ ወንድም ብትሆን ሴትም፣ ማንኛውም ሰው ይበድልሽ። በአደባባይ ሚዲያ ላይ ተወጥቶ የሚነገርና የማይነገር ነገር አለ። ያጀማ ትል እና ልክ ይሄ ሰውዬ ችግሯን ይፈታላት ይመስል የተወሰደባትን ገንዘብ ይመልስላት ይመስል ወጥታ በሚዲያ እየተናገረች ለማንም ዩቱበር መጠቀሚያና መሳለቂያ መጫወቻ የምትሆ ይህ አሁንም ቢሆን አላህን ፍሪ። ይሄ ሰውዬ ላንቺ ወላሂ ምንም አደርግልሽም። እውነት ነው የምናገር። ለሱ ዩቱበር ለሱ ሳንቲም ማስገኛ ብቻ ሸር ይደረጋል። ሁሉ ሰው ይለታ እንደዚህ ሆኖ አካብዶ ይነገራል። ምን ይባላል ምን ይባላል። ኦልሬዲ በቃ እሱ ሳንቲሙን ለማገኘት ይሄን ስራ ደግሞ ይሰራሉ። ለምን? ገቢ ምንጫቸው ነው። አዎ የገቢ ምንጭ ነው።
ስለዚህ እንደነዚህ አይነት ነገሮች አሁንም ቢሆን ትሬንድ እየሆኑ ልምድ እየሆኑ እየመጡ ስለሆነ ሊቆሙ ይገባል። ሶሻል ሚዲያን አጠቃቀማችን እንወቅ። ሶሻል ሚዲያን የምንጠቀመው ለዚህ አይደለም። ሶሻል ሚዲያ ለብዙ ነገር ነው የምንጠቀመው። እና አላብዛ በሽቴ አመሰግናለሁ። ይሄ ነው። ለማንኛውም ውዱ አህቲ አሁንም ቢሆን ክብርሽን በእጅሽ ነው ያለው። ክብርሽ በእጅሽ ነው ያለው። ልንገርሽ አሁንም ነግርሻለሁ፣ ክብርሽ በእጅሽ ነው ያለው። እና አላህ ሂዳያ ያስተምላችሁንም ወደ አላህ ላይ መልሰን ስለሆነ ለዛ ከላከረ ወንድም ኡስማን ወንድማችን ኡስማን ጀዛከላሁ ኸይር ሐሳቦችን ያው በሰፊ አንሸራሽሮላችኋል። የሙስሊሙ ጉዳይ፣ የኛ ጉዳይ፣ የራሳችን ጉዳይ፣ የእስልምና ጉዳይ፣ በተለይ እስልምና ሁላችንንም ነው ሊያሳስበን፣ ሁላችንንም ነው ሊያመን የሚገባው። ሁላችንንም እስልምና የኛ ሙስሊም ነን ብለን ያመንበት ሁሉ እስልምና ኢስላም ሃይማኖታችን ነው። ሃይማኖታችንን ደግሞ እኛ በገዛ እጃችን ማሰደብ የለብንም። ተረዳችሁ? ሚዲያ ላይ ለእኛ ትምህርት አለ፣ መልካም ነገሮች የሚተላለፉበት ፈተዋዎች፣ ዳዕዋዎች። ዛሬ ላይ ገጠር ላይ ብንገባ ማስተማር በምንችልበት መልኩ ተረዳችሁ? እኛ ተምረን እዚህ ተምረን እውቀት ላልደረሳቸው በሽርክ ላይ ላሉ እህቶቻችን፣ ወንድሞቻችን፣ ቤተሰቦቻችን፣ አካባቢያችን መድረስ የምንችለን ትምህርት ቤት ሳንሄድ ክፍያ ሳንከፍል ምን ሳንል መማር የምንችለን ሚዲያ ላይ። ግን ሚዲያ አጠቃቀማችን ለአጉል ነገር ሆነ፣ ራሳችንን ለማርከሻ፣ ራሳችንን ለማሰደቢያ፣ ከዛም አልፎ ደግሞ የተከበረው ዲናችንን ረሱል ሰለላሁ ዐለይሂ ወሰለም በስንት አይነት ስድብ፣ ሻዒር ነው፣ ገጣሚ ነው፣ እብድ ነው፣ እሱ ጠንቋይ ነው እየተባለ በስንት አይነት ስድብ እዛ እየወረደባቸው ይሄን ዲን ያቋቋሙት አላህ ሱብሓነሁ ወተዓላ በእሳቸው ምክንያት እንደ አዲስ ዲኑን አጠንክሮ ህዝቡ ሁሉ ሰሃባዎች ሁሉ አጥንታቸውን ደማቸውን የከሰከሱበትን ዲን ማሰደብ ምን ይባላል? ራሳችንን እሺ እናዋርድ፣ ራሳችንን እናሰድብ። ከዛም አልፈን ግን እስልምናን ለምን እናሰድባለን? ከእኛ እኮ ሁሌም ደካማ ጎናችንን እየፈለጉ እነሱ እኛን ማብጠልጠል ነው የሚፈልጉት። ካፊሮች ለእኛ ወዳጅ ሆነው አያውቁም። ካፊሮች የእኛ ወዳጅ ሆነው አያውቁም። አላህ ስብሓነ ወተዓላ የተናገረው ምንም ወደ ቀኝ ወደ ግራ የማንለው የቁርአን አያ አለ። ላ የርዳንከ አልየሁድ ወነሳራ ሀታ ተተቢዕ ሚለተሁም። ካፊርም ክርስቲያንም ሆነ የሁዳ አይሁዳውያን ላ የርዳንክ አይወድህም አይቀበልህም ሀታ ተተቢዕ ሚለተሁም የእነሱን መንገድ እስከምትከተል ድረስ። በቃ እንደነሱ ከሃዲ ስትሆን ነው አንተን የሚወድህም የሚቀበልህም። ተረዳ? ለአንተ አዝኖ መልካም ነገር የሚሰራልህም የዛኔ። ከዛ በተረፈ ግን ላ የርዳንክ ከአላህ ቃል ውንፍች የሚል ነገር የለም። ከአላህ በላይ ስለ ካፊሮች እኛ አናውቅም። ተረዳችሁ? እኛ ስለ ራሳችን እንኳን ከኛ በላይ አላህ ነው የሚያውቀው። ስለ ራሳችን በትክክል አናውቅም። እኛ መሞሻችን የት እንደሆነች እኮ አናውቅም። ዛሬ እናድራለን አናድርም እኮ የሚለውን አናውቅም። ዛሬ ጤነኛ ነን፣ ነገስ ጤነኛ ሆነን እንቆይ ይሁን እስከ ነገ አናውቅም። እኛ ስለ ራሳችን እንኳን ብዙ የማናውቀው አለ። ተረዳችሁ? አላህ ስብሓነሁ ወተዓላ ስለኛ እኛን ከኛ በላይ ያቀናል። ስለኛ ከራሳችን በላይ አላህ ለኛ ያስብልናል። ተረዳችሁ? እኛ ለኛ የሚጠቅመንን አናውቅም ወላሂ። ለኛ የሚጠቅመንን ከእኛ በላይ አላህ ስብሓነሁ ወተዓላ ነው የሚያውቀው። ስለዚህ ተወኩላችን 100% መወከል ያለብን ማን ላይ ነው? አላህ ስብሓነሁ ወተዓላ ላይ ነው። አለቀ። ማንም ላይ
ትከሻችንን እጃችንን ማንም ላይ ማስደገፍ የለብንም። አንድን ሰው ሁሉ ነገራችን አድርገን ልንይዘው አይገባም አይገባም። አንቺ የምትወጁ ሰው ሊኖርሽ ይችላል፣ ውዴታ በልኩ ነው። ጥግ ድረስ መውደድ አላህን ነው። ጥግ ድረስ መውደድ፣ ጥግ ድረስ ማፍቀር አላህ ሱብሓነሁ ወተዓላ ነው፣ ነብዩን ነው፣ ቁርአንን ነው። ሁሉ ነገርሽ አድርገሽ መያዝ ያለብሽ ወይም ሁሉ ነገር አድርገህ መያዝ ያለብህ እነዚህ አላህ ሱብሓነሁ ወተዓላ ነው፣ ረሱል ሰለላሁ ዐለይሂ ወሰለም ነው፣ ቁርአንን ነው። ሁሉ ነገራችን ማድረግ ያለብን ተረዳችሁ? ቁርአን በወደድከው ቁጥር በቀራኸው ቁጥር ላንተ በቀብር ውስጥ ሸፋዓ ነው። ሸፋዓ ተረዳ? ቀብር ላይ ሁሉም ቀብረውክ በቃ አለቀ፣ ሁሉም ሲሄዱ አትንኩት ብሎ ቁርአን ላንተ ሸፋዓ የምሆኑ የሚቆም ነው። ቁርአንን በወደድከው ቁጥር ሰው ልጅ በወደድከው ቁጥር እየኮራ ነው የሚመጣው። ተረዳችሁ? በወደድከው ቁጥር አላህ ሱብሓነሁ ወተዓላ በወደድከው ቁጥር እየወደደ ይበልጥ እጥፍ ማለት ነው። አላህ ሱብሓነሁ ወተዓላ አንድ ስንዝር ሲቀርቡት በሁለት የሚቀርብ ነው። አንድ እርምጃ ሲቀርቡት በሁለት እርምጃ የሚቀርብ ነው። እኛ እሱን ስንወድ አላህ ሱብሓነሁ ወተዓላ የሰው ልጆችን ሲወድ አንድን ሰው ሲወደው አላህ ሱብሓነሁ ወተዓላ ምንድን ነው የሚያደርገው? ጅብሪልን ይጠራዋል። ጅብሪል አለይሂ ሰላም፣ ያ ጅብሪል ይሄን ፉላንን ወደዋለሁ ውደደው ይለዋል። ጅብሪል ይወደዋል፣ ሱብሃንአላህ። ከዛስ ጅብሪል ወደ መላእክት ይሄዳል። አላህ ከሌን ይወደዋል እናንተም ውደዱት ይላል። መላእክት ቁጥር ስፍር የሌላቸው መላእክት ይወዱታል። ከዛም አልፎ በዱንያ ላይ በሰው ልጅ ፍቅር ይሰጠዋል፣ ውዴታን ይሰጠዋል። አያችሁ ያላህን ውዴታ። አላህን ስትወዱት የአላህ ምንዳ፣ ወደ አላህ ስትሸሹ የአላህን ምንዳ አያችሁት። የአላህን ውዴታ ስትከጅሉ የአላህን ምንዳ አያችሁት። እጥፍ ነው። ይወዳችኋል፣ በመላእክት በሰዎች ሁሉ ያስወድዳችኋል። ሰውንስ በወደዳችሁት ቁጥር ይኮራል። ተረዳችሁ? በወደዳችሁት ቁጥር ውስጡ ላይ ኩራት ያድራል። እሱ ላይ እንደተደገፋችሁ ካወቀ፣ እሱ ጎንበስ ሲል እንደምትወድቁ ካወቀ፣ እጁ ላይ እንዳላችሁ ቀለበት ነው የሚያደርጋችሁ። ስለዚህ ያ ጀማ ራሳችንን ራስ በተለይ ሴቶች እኔ ወንድ ልጅ ወጥቶ በእንደዚህ አይነት መልኩ እንትን ሲል አላየሁም፣ ሲሞላፈጥ አላየሁም፣ ሲያለቃቅስ አላየሁም። ሴት ልጅ ግን ራስሽን አክብሪ። አይ ለፎሎ ብላችሁ እናንተም ልክ እንደ ካፊሮች ለፎሎ ብላችሁ ይሄንን ከምታደርጉ ከሆነ እስልምናን አታሰድቡ። እስልምናን በማይነካ መልኩ ማንነታችሁን ራሳችሁን ሰትሩ። እናንተም በሉ ተናገሩ፣ አይመለከተኝም እሱ። ራሳችሁን ሰትራችሁ ኸላስ እስልምናን ወላሂ ቁርአንን ምንን እያላችሁ አትናገሩ። በአላህ እትማሉ። ፎሎ ፈልጋችሁ ከሆነ እንደዚህ አይነት አይብ የምትሰሩት ሚዲያ ላይ ፎሎ ፈልጋችሁ፣ ላይክ ፈልጋችሁ፣ ሰብስክራይብ ፈልጋችሁ ከሆነ ይህንን አይነት አይብ የምትሰሩት ወላሂ አትበሉ። በአላህ አትማሩ። የአላህን ስም አትጥሩ። ኦኬ ቁርአንን አትበሉ። በአላህ ቃል አትማሉ። ስራችሁና ተግባራችሁ፣ ስራችሁና የምትጠሩት ጥሪ አላህን ስትጣሩና የምታደርጉት ነገር የማይገናኝ ነው። ተረዳችሁ? አላህን የሚያስቆጣ ስራ እየሰራችሁ ወላህ አትበሉ። አላህን የሚያስቆጣ ስራ እየሰራችሁ የአላህን ቃል አትጥሩ። እና ውዶቼ ለዛሬ ይሄን ያህል ካልኩኝ ይበቃኛል። አላህ ይጠብቃችሁ። አላህ ከዘመኑ ፊትና ይጠብቀን። በአደባባይ ራስን ከማዋረድ ራሳችንን ዝቅ ከማድረግ ክብራችንን ከማሳነስ አላህ ከዚህ አይነት የሸይጣን ውስወሳ አላህ ይጠብቀን። እኛ ሸይጣንን ጓደኛችን አድርገን ከያዝን አለቀልን።
ሸይጣን በእኛ ላይ መጫወት ከጀመረ አለቀለን፣ አኺራችንን አጣነው ማለት ነው። ተረዳችሁ? ሸይጣን እኛን ቀስ እያለገ ነው የሚያታልለን፣ ቀስ በቀስ። ዛሬ ተውበት ማድረግ ብትፈልጊ፣ ኧረ አንቺ እኮ ገና እኮ ነሽ እንዴ? ገና ወጣት አይደለሽ እንዴ? ምን ሆነሽ ነው? ቀስ ብለሽ አትወብጭም? ስታረጂ አትወብጭም? ዛሬ ማደርሽን ሳታውቂ ሸይጣን በዚህ መልኩ ነው የሚያታልልሽ። ተረዳሽ? ዛሬ ኒቃብ መልበስ ብትፈልጊ፣ ኧረ አንቺ ያረጀሽ እንዴ? ገና ስታረጂ ቀስ ብለሽ ስታድጊ ምናምን ነገር አትለብሽም እንዴ? ወጣት እኮ ነሽ ነው የሚልሽ። ማን ነው? ሸይጣን ነው። አንቺን በዚህ መልኩ ነው የሚያጠፋሽ የሚያጠፋን። ተረዳ? ዛሬ ልሰተር ስቲ ዲኔን ለዲኔ ልቆርቆር ስቲ አንቺ ምን ሆነሻል? ራስሽን ከጓደኞችሽ እኩል እንደ ጓደኞችሽ አትሆኝም እንዴ? ጓደኞችሽን አታያቸውም እንዴ? ወተሽ አትዝናኝም እንዴ? አትጨፍሪም እንዴ? በዚህ መልኩ ነው ሸይጣን እኛን የሚያዘናጋን። የሆነ ሀራም ነገር ስልካችን ላይ ይመጣል። ልታሳልፊው ስትይ ኧረ ይኸው ደስ የሚል ነገር እኮ ነው፣ ሀራም ነው ውስጥሽ። ችግር የለም ነገ ትቶብቻለሽ፣ ይኸውና ተውበት ታደርጊያለሽ። በዚህ መልኩ ነው ሸይጣን እኛን የሚጫወትብን። ይህንን እንዲያደርግ ደግሞ እኛ ልንፈቅድለት አይገባም። ሸይጣን እኛ ልንቆጣጠረው እንጂ ሸይጣን እኛን ሊቆጣጠረን አይገባም። ሸይጣን መጨረሻችንን ነው የሚያበላሸው፣ መጨረሻችንን ያበላሸዋል። ስለዚህ ያጀማ ራሳችንን እንጠብቅ። ችግር ሲደርስብን ወደ አላህ እንመለስ። ስንደሰትም ስንቸገርም ወደ አላህ እንመለስ። ተረዳችሁ? ማንኛውም ነገር ሲያስፈልገን ወደ አላህ እንመለስ። ሚዲያ ላይ ወጥቶ ማልቀስ፣ ሚዲያ ላይ ወጥቶ ችግራችንን መዘግዘግ ማለት ለምሳሌ አሁን የተቸገሩ የሚረዱ አካላቶች አሉ። እነሱም ማለት አይደለም የሚረዱት፣ እዛ ጋር አላህ ሱብሓነሁ ወተዓላ ያንን ሰበብ አድርጎላቸው ይረዳሉ። ወላኪን እዚህ ጋር እርዳታ የለው ምን የለ፣ እስልምናም ብቻ የሚያሰድቡ ነገሮችን ይዞ መቅረብ አግባብ አይደለም። ለዲናችን ከምንም እና ከማንም ከራሳችንም ከቤተሰባችንም በላይ ለዲናችን ልንጠነቀቅ ልንጨነቅ ይገባል። ዲናችንን እኛ ማሰደብ የለብንም። ስለዚህ ለዛሬ ይህንን ካልኳችሁ ይበቃኛል። አላህ በያላችሁበት ይጠብቃችሁ። እኛ ሴቶች እንቁዎች ነን፣ ከምንም ነገር በላይ ውድ ነን። ማንኛውም ሰው ውብ ነው፣ ለራሱ ለቤተሰቡ ምንድን ነው ውብ ነው። ተረዳችሁ? ክብርሽን ከጠበቅሽ ደግሞ አላህ ስብሃነ ወተዓላ ለአንቺ ያለው ራስሽን ጠብቀሽ ተከብረሽ አስከብረሽ ራስሽን ወደ አላህ ከወደቅሽ ወላህ አላህ ጠባቂሽ ነው። አላህ የተሻለውን ነው የሚሰጥሽ። ዛሬ አንዱን አፍቅረሻል፣ አልተሳካም። አላህ ስብሃነ ወተዓላ ለአንቺ ያለው አይደለም፣ ከሱ የተሻለ ይመጣል። ተረዳሽ? አላህ ስብሃነ ወተዓላ ለአንቺ መጥፎን ነገር አይደለም ያዘጋጅልሽ፣ አንዱን ሲወስድ የተሻለ ሊሰጥሽ ነው። ወለኪን ሰብር ያስፈልገዋል። ሰብር ግድ ነው። ሰብር የጀነት መክፈቻ ነው። ሰብር የነገራቶች ሁሉ መክፈቻ ነው። ስንቸገር ከአላህ ምንርቅ ከሆነ አንድ ነገር ሲቸግረን ከአላህ የምንርቅ ከሆነ ስንከፋ ሄደን ለማንም የምንዘረግፍ ከአላህ የምንርቅ ከሆነ ወላሂ እኛ ከአላህ ጋር ያለን ግንኙነት የተቋረጠ ነው ማለት ነው። ሲቸግረን ወደ አላህ ነው፣ ስንደሰትም ወደ አላህ ነው፣ ሲከፋን ወደ አላህ ነው። ሚዲያ ላይ ወጥተሽ ማልቀሱ ምንም ጥቅም የለውም። አይ ፎሎ ለማግኘት ነው ካላችሁ ግን ወላሂ እያላችሁ ቁርአንን እያላችሁ አትናገሩ። አላህን ፍሩ። በአላህ ይዣችኋለሁ፣ አላህን ፍሩ። ይሄን ያህል ካልኩ ይበቃኛል። እስኪ ኮሜንት ላንብብና ኢንሻአላህ ሰለሞኒ ፍሮንት ላይ ተጠቅ ካፊር ማለት ካፊር አትበይ እያለችኝ ነው። ካፊር ላለመባል ከፈለጋችሁ ወደ እስልምና ገቡ። ካፊር ማለት ሸፋኝ ማለት ነው፣ እውነትን በውሸት የሸፈነ። ስለዚህ ካፊር መባልን ካልፈለጋችሁ ሙስሊም መሆን ነው። ካፊር ሌላ ስም የለውማ። ተረዳችሁ? ወይስ ከሃዲ በሚለው አልቀይረው። ካፊር ካፊር ብዬ እናገራለሁ። ካፊር መባልን ካልወደዳችሁ ወደ እስልምናችሁ
ወደ ተፈጠራችሁበት ሃይማኖት ኑ። ኮሜንት የላችሁም? ያኔ ማነው አባ ኖብ ቶማስ ነው ስምህ መሰለኝ። የነቢዩ ሴራ ታሪክ ወይ ደግሞ ያልከው አንብቤዋለሁ። ምን አለው እዛ ጋር ነው? መሐመድ በዘመን 300 ጣዖቶች ነበሩ። እሱ ደግሞ ከነዚህ ወገኔ መወያየት ከፈለክ ኢንሻአላህ ርዕስ ይዘህ ማታ በዚሁ መወያየት ትችላለህ፣ መወያየት እንችላለን ማለት ነው። ሴራ ላይ ምንም አዲስ ነገር የለውም ማለት ነው። መወያየት አምሮህ ከሆነ ስለ ነቢዩ ሰለላሁ ዐለይሂ ወሰለም መወያየት እንችላለን። ስለ 360 ጣዖቶች እየተናገርክ ነው። ይህን ከእስልምና ጋር ምንም የሚያገናኘው ነገር የለም እልሃለሁ። ከዛ በተረፈ ግን በሌላ መወያየት ከፈለግ ማታ ኢንሻአላህ ኢንሻአላህ ልውጣ። ምንም እንትን የለም። ክርስቲያን ወገኖቻችን መወያየት ከፈለጋችሁ አሁንም በሜሴንጀር በዚሁ መናገር ትችላላችሁ፣ አወያያችኋለሁ ማለት ነው። ችግር የለብኝም። አባኖም የሰጡህን ነው ይዘህ የምትመጣው። እየሰማኸኝ ነው? የሰጡህን ነው ይዘህ የምትመጣው ማለት ነው። አላህ ማለት ከ360 ጣዖቶቹ አንዱ ነው ላልከው ኤቪደንስ ካለህ ማታ መገናኘት እንችላለን። በሜሴንጀር አናግረኝ። ሰምተሃል አይደለ? ኤቪደንስ ካለህ ኢንሻአላህ ማታ እንገናኛለን። ያ ጀማ ሰላም አለይኩም ወራህመቱላሂ ወበረካቱ። ማነከ አባኑም ሰምተኛል። በሜሴንጀር አናግረኝ፣ እዚሁ ሊቭ መወያየት ይቻላል ማለት ነው። አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።